እኔ ስትልን ተመልካቾች እንደምናላችሁ ከፕራይም ሚዲያ ፕራይም ወቅታዊ ይዘንላችሁ ቀርበናል። በዛሬው የፕራይም ወቅታዊ ዝግጅት ቆይታ የምናደርግበት ርዕሰ ጉዳይ የቀጠለውና አሁንም ድረስ ልባት ያላገኘው የኢትዮ ሱዳን የቦርደር ወይም ደግሞ የድንበር ውዝግብን የተመለከተ ይሆናል። ለቆይታችን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን ዶክተር ዲማ ነጎ ይባላሉ። ፖለቲከኛ ናቸው። ከዛ ባለፈም አሁን ባነሳነው ርዕሰ ጉዳይ ላይ በተለይም ደግሞ በሱዳን የረጅም ጊዜ ቆይታ ነበራቸው ባለፉት ጊዜያትና ከአካባቢው ጋር የተያያዙ ጉዳዮችን ጠንቅቀው ያውቃሉ። ስለዚህ ለውይይታችን እሳቸውን መርጠናቸዋል። የኢትዮ ሱዳን ቦርደር ውዝግብ አሁናዊ መልኩ ምን ይመስላል፣ እልባት ስለምን አላገኘም የሚለውንና ተያያዥ ጉዳዮችን እንዳስሳለን። ውብርስ ተሰማነኝ ነኝ። አብራችሁን ቆዩ። ዶክተር ወደ ፕራይም ወቅታዊ ስለመጡ እናመሰግናለን በድጋሚ። ከዚህ ቀደም ተገናኝተን ነበር። እንግዲህ የኢትዮ ሱዳን የድንበር ውዝግብ በተለይ ካገረሸበት ጊዜ አንስቶ በተደጋጋሚ ጉዳዩን አስመልክቶ ብዙ ውይይቶችና ብዙ ዳሰሳዎች ነበሩት። በእርግጥ ታሪካዊ ነገሩን ደግሞ ወደኋላ ምናልባት ለማንሳት ያህል አሁን ያለበትንም የሁለቱን ሀገራት የድንበር ውዝግብ መካረር የወለዱ አንዳንድ ታሪካዊ ሁኔታዎች ምንድን ናቸው ከሚለው እንጀምር። እንግዲህ ሱዳንና ኢትዮጵያ አንደኛ ረጅም የሆነ ጠረፍ ድንበር ነው ያላቸው። በጣም ደግሞ የተቀራረቡ ህዝቦችም ናቸው። ይሄ ድንበር ጉዳይ አብዛኛው የአፍሪካ ድንበር እንደሚታወቀው ያው በአውሮፓ ኮሎኒያሊስቶች ነው የተሰራው። በሱዳንና በኢትዮጵያ መካከል ያለውም ድንበር በእንግሊዝና በኢትዮጵያ መካከል በተደረገ ስምምነት ነው ድንበሩ የት የት እንደሚሆን ስምምነት የተደረገው። ሆኖም ግን በመሬት ላይ ይሄ ድንበር የት የት ጋር እንደሚሆን በመሬት ላይ ዲማርኬትድ አልሆነም ማለት ነው። ለረጅም ጊዜ በኢትዮጵያና በሱዳን መካከል የሁለቱ ሀገሮች የባውንደሪ ኮሚሽን ከድሮ ከንጉሠ ነገሥት ኃይለ ሥላሴ ጊዜ ጀምሮ ያለ ኮሚሽን ነው። ግን ይሄ ኮሚሽን እስካሁን በመሬት ላይ ዲማርኬሽን እንዲደረግ አላረገም። ዲማርኬሽኑ ቴክኒካል ስራ ነው። ግን ምክንያቱም በመሬት ላይ የት ነው ይሄ ድንበር፣ የኢትዮጵያ ድንበር የት ጋር ነው የሚያልቀው፣ የሱዳን የት ነው የሚጀምረው፣ እነዚህ የሚሉ ያው በተደረገው ስምምነት ላይ ተመስርቶ እንትን ወሰን ይደረጋል ማለት ነው። እና እነዚህ የወሰን ድንጋዮች ስላልተደረጉ ሁልጊዜ ጭቅጭቅ ሊያስነሳ ይችላል። በኢትዮጵያና በሱዳን መካከል ደግሞ ብዙ ችግር የነበረ ነው። ከዚህ በፊት ብዙ ችግሮች ነበሩ። ከነዚህ የተነሳ ይሄ የድንበር ችግር አንዳንድ ጊዜ ዝም ተብሎ ይታለፋል፣ ሌላ ጊዜ ደግሞ ያገረሽበታል። ሌሎች ችግሮች ሲኖሩ ነው የድንበሩ ጉዳይ የሚነሳው እንጂ ድንበሩ ራሱ ችግር በመፍጠሩ አይደለም። ሌሎች በሁለቱ ሀገሮች መካከል ሌሎች ችግሮች ሲኖሩ የድንበሩ ጉዳይ ይነሳል ማለት ነው። ልክ የኤርትራና ኢትዮጵያ የባድሜ አይነት እንትን ነው። ባድሜ ራሱን የቻለ የሁለቱ ሀገሮችን የሚያወዛግብ ችግር ሳይሆን ሌሎች ችግሮች ስለነበሩ ነው በዛ ላይ ጦርነት የተጀመረው ማለት ነው። ኢትዮጵያና ሱዳን ደግሞ ለረጅም ጊዜ ሲተነኳኮሉ የቆዩ ሀገሮች ናቸው። ለምሳሌ የኤርትራን ነፃነት ትግል፣ በትግራይ ውስጥ የነበረውን እንቅስቃሴ ሱዳን ስትደግፍ ነው የኖራችው እና ለኤርትራም ነፃነት የራሷ የሆነ አስተዋጽኦ አድርጋለች። እንደዚሁም ደግሞ የደቡብ ሱዳን ውስጥ የነበረውን እንቅስቃሴ ከንጉሠ ነገሥቱ ጊዜ ጀምሮ ኢትዮጵያን ስትደግፍ የኖረችው ነው እና ሱዳን፣ ደቡብ ሱዳን ከሱዳን ተገንጥላ ራሷን የቻለች አገር ለመሆን የኢትዮጵያ አስተዋጽኦ ከፍተኛ ነው።
እንደዚህ ሲተነኳኩሉ የቆዩ ሀገሮች ናቸው ማለት ነው። እነዚህ ሀገሮችና አሁን ሁለቱም ሀገሮች በተወሰነ ደረጃ የፖለቲካ ሽግግር ውስጥ ያሉ ሀገሮች ናቸው። በኢትዮጵያ ውስጥ ረጅም የሆነ የህዝብ ተቃውሞ እና እንቅስቃሴ ከ2015 እስከ 18 ድረስ ነበር። ያ መጨረሻ ላይ በመንግስት ውስጥ ስራ ለውጥ ያመራር ለውጥ እንዲሆን እስኪሆን ድረስ ያ እንቅስቃሴ ከፍተኛ ግፊት አድርጓል፣ አስተዋጽኦ ነበረው። ሱዳንም ውስጥ እንደዚሁ ካለፈው 2 አመታት በፊት ጀምሮ ከፍተኛ የሆነ እንቅስቃሴ ነበር። 30 አመት ስልጣን ላይ የቆየውን የአልበሺር መንገድ እስከ ማስወገድ የደረሰበት ሁኔታ ነው ያለው። እስከ 2018 ኢትዮጵያ ውስጥ ስልጣን ላይ የነበረውና እስከ 2019 በሱዳን ስልጣን ላይ የነበረው የአልበሺር መንግስት በጣም ጥብቅ የሆነ ግንኙነት የነበራቸው መንግስታት ናቸው ሁለቱ። በተለይም የወያኔ መንግስት ደግፎ ስልጣን ርካብ ላይ በማውጣት የሱዳን መንግስት ከፍተኛ አስተዋጽኦ ነበረው። ከዚህ የተነሳ ለረጅም ጊዜ ግንኙነታቸው ጥሩ ነበር። ይሄ ድንበሩንም ጉዳይ እስከ መርሳትም ደርሰው ነበረ ማለት ነው። አሁን እነዚህ ሁለቱም መንግስታት ከሁለቱም ሀገራት ስልጣን ላይ የሉም። የሱዳን መንግስት ደግሞ የሁለት ኃይሎች ጥምር ነው አሁን ያለው። በአንድ በኩል የወታደራዊ ክንፍ አለ፣ በሌላ በኩል ደግሞ የሲቪሉ ክንፍ የበሺርን መንግስት እስከ መገልበጥ ያደረሰው የህዝብ እንቅስቃሴ ሲመሩ የነበሩ ሲቪክ መሪዎች አሁን መንግስት ውስጥ ተካተዋል። ግማሽ መንግስት የነሱ ነው፣ ግማሽ መንግስት የወታደሩ ነው ማለት ነው። እና በሁለቱም በኩል ሌሎች አለመግባባቶች ደግሞ አሉ ኢትዮጵያና ሱዳን መካከል። አሁን የህዳሴውን ግድብ በሚመለከት አለመግባባቶች አሉ። የዚህ አለመግባባት ትልቁ መንስኤ ግብፅ ብትሆንም ኢትዮጵያና ሱዳን አሁን በዛ ጉዳይ ላይ እየተጨቃጨቁ ያለበት ሁኔታ ነው እና የድንበሩ ጉዳይ እንደ ተጨማሪ ጉዳይ ነው አሁን የሚነሳው ማለት ነው። እና ችግሩን የሚያወሳስበው አክቹዋሊ ይሄ ነው። በአንድ በኩል የውስጥ በሌላ በኩል የውጭ ተጽዕኖ፣ እነዚህ ተጽዕኖች አንድ ላይ መጥተው ነው ማለት ነው። መልካም። እንግዲህ በጉዳዩ ላይ ያሉ የተለያዩ በተለይም በሁለቱ ሀገራት መካከል ያሉት መንግስታት ወይም ደግሞ የትኞቹ አካላት በስልጣን ላይ በነበሩ ጊዜ ነገሩ ረጅም ጊዜያትን ያስቆጠረ ስለሆነ በእነኛ ጊዜያት ውስጥ ይዞ የሚመጣ የሚለዋወጠው የራሱ መልክ አለው ጉዳዩ። ያንን ከማንሳት አንጻር ምናልባት መንግስታቱን እና እነኝን ትልልቆቹን ባለድርሻ ትተን እርስዎ ቀደም ብዬ መግቢያ ላይም ለማለት እንደሞከርኩት ሱዳን ውስጥ ቆይታ ነበሩት እና ይሄ ጉዳይ የረጅም ጊዜ ጉዳይ ነው። በአካባቢው ላይ ያሉት አርሶ አደሮች የኢትዮጵያ አርሶ አደሮችም ሆኑ ይሄ የአልፋሻክ ግዛት የሚባለው ማለት ነው ይሄ ችግሩ ያለበት አካባቢ ላይ ያሉ የእኛ አርሶ አደሮች እንደዚሁም ደግሞ የሱዳን አጎራባቾቻቸው በመተሳሰብ ላይ የተመሰረተ አይነት ግንኙነት እንዳላቸው ይነሳል በብዛት። በእርግጥ መሬት ላይ ይሄ ለሚዲያ ፍጆታ ነው ወይስ በእርግጥ መሬት ላይ ምን ይመስላል? በትስስሩ ረገድ የህዝቡ ስነ ልቦና፣ እዛው አካባቢው ላይ ያለው የህዝቡ ስነ ልቦና ጉዳዩን አስመልክቶ አካባቢውን የሚጋሩት የእኛም ሆኑ የሱዳን ገበሬዎች ብቻ ሳይሆኑ የሱዳን ህዝብስ ይሄን በተመለከተ ያለው ስነ ልቦና ምንድን ነው ማለት ይቻላል? እኔ የሱዳንን ህዝብ እስከማውቀው ድረስ የሱዳን ህዝብ በጣም ጥሩ ህዝብ ነው። እንግዳ ተቀባይ ነው። በጣም ፍሬንድሊ ነው። ከኢትዮጵያ ጋር መጣላት የሚፈልግ ህዝብ አይደለም። ከኢትዮጵያ ጋር ወዳጅነት የሚፈልግ ህዝብ ነው። በህዝብ በኩል ብዙ ችግር ያለ አይመስለኝም። እኔ ይሄ ፖለቲከኞቹ ወይም ወታደራዊ መሪዎቹ አንደኛ ለውስጣዊ ፖለቲካ፣ አሁን የሱዳን መንግስት ቅድም እንዳልኩት ለሁለት የተከፈለ ነው፣ በሲቪሎቹ እና በወታደራዊ ክንፍ መካከል ችግር አለ።
ወታደራዊ ክንፍ ስልጣኑን ጠቅልሎ መውሰድ ይፈልጋል። ሲቪሎቹ ደግሞ ወደ ዲሞክራሲያዊ ሆነ ስርዓት እንዲሸጋገር ነው የሚፈልጉት። አሁን ከዚህ በፊት ለሶስት አመት ተኩል ያህል ነው ጊዜያዊ መንግስት እንዲቆይ የተስማሙት። ለተወሰኑ ለሁለት ወራት ነው እንደዚህ ይሄ ወታደራዊ ክንፍ የበላይነቱን ይኖረዋል። ከሁለት ወር በኋላ ደግሞ ለመጨረሻው 18 ወራት ሲቪሉ የበላይነቱን ይኖረዋል ተብሎ ነው የተስማሙት። እና ያ ስምምነት ጊዜው እየተቃረበ ስለሆነ ቦታቸውን ለመልቀቅ አይፈልጉም። በግብጽ በኩል ደግሞ ያለ ተጽዕኖ አለ። ይሄውም ወታደራዊው ክንፍ ስልጣኑን በሙሉ እንዲቆጣጠር ይፈልጋሉ እነሱ። ያው ግብጽም ያለው ወታደራዊ መንግስት ስለሆነ በተመሳሳይ የሆነ ለነሱ ለኔ ይጠቅመኛል ብሎ የሚያስቡት ክንፍ ስልጣኑን እንዲጠቀልል ይፈልጋሉ። እና ይሄ ሁሉ ግፊት ስላለ በመንግስቱ ውስጥ ችግር አለ ማለት ነው። እና አንደኛ ይሄ ለዚህ ይጠቀሙበታል፣ ለፖለቲካ ፍጆታ ማለት ነው። ወታደሩ በተለይ እኔ ነኝ አገር ጠባቂው ማስከብረው ድንበሩን የሚል እና ይሄ ለጊዜው የፖለቲካ ጨዋታ የሚጠቀሙበት ይመስለኛል እንጂ ሱዳን አሁን ብዙ አመት ያስቆጠረ ከግብጽ ጋር አልሃላይብ ትራያንግል የሚባል አለ። ከግብጽ ጋር ረጅም የሆነ የድንበር ችግር አለባቸው። የድንበር ሱዳን የኔ ነው የምትለው ደግሞ የሱዳን መሆኑ የተረጋገጠ ግን በግብጽ የተያዘ የሱዳን መሬት አለ። ያ አሁን ተነስቶ አቅም አሁን ሊያነሱትም አይፈልጉም ማለት ነው። እና የግብጽም ተጽዕኖ ከፍተኛ ስለሆነ አልተነሳም እንጂ ነገ ሊነሳ የሚችል ጉዳይ ነው ማለት ነው ይሄም። እና ኢትዮጵያ አሁን በተለይ አሁኑ በሰሜኑ አገራችን ክፍል ከተነሳው ጦርነት ጋር በተገናኘ ኢትዮጵያ ደካማ ናት በአሁኑ ሰዓት እና የፈለግኩትንም ማግኘት እችላለሁ ከሚል ተጽዕኖ ማድረግ እንችላለን። ይሄ እዚህ ላይ ተጽዕኖ ካረግ በተለይ ደግሞ የአባይን ውሃ በሚመለከት በግድቡን በሚመለከት የምናደርገውም ድርድር ተጨማሪ ተጽዕኖ ለዛም ተጨማሪ ተጽዕኖ ሊሆን ይችላል ተብሎ በእንደዚህ አይነት ግምት የሚደረግ እንትን ይመስለኛል እኔ እንጂ ይሄ ችግር ህዝብ ቁጭ ብለው ከተወያዩ የማይፈታ ችግር አይደለም። ሊፈታ ይችላል፣ ግን እንዲፈታም ደግሞ የማይፈልጉ ሰዎች አሉ። በዚህም ሊኖር ይችላል ግን በዚያም ሊኖር ይችላል። ሌሎች ሶስተኛ አካላትም ይኖራሉ ይሄ ችግር እንዲቆይ፣ ምክንያቱም ለሌላ ጥቅም ላይ ለማዋል ማለት ነው። ምናልባት እዚሁ አሁን ያነሱት ሀሳቡ ላይ ችግሩ እየኖረ ነው። ይህንን ችግር ለመፍታት ግን ወደኋላ ሁለቱም በነበሯቸው የራሳቸው አስተዳደሮች አሁን ላይ ስልጣን ላይ የሌሉት ማለት ነው የነበሩ ጥረቶች እንዴት መታየት የሚችሉ ናቸው? በተለይም ከቅርብ ጊዜ ወዲህ የነበሩትን ይህን ችግር ለመፍታት አሁን እንኳን ምናልባት ሱዳን ውስጥ በሱዳን ፖለቲካ የወታደራዊ ክንፉና የሲቪል መንግስቱ የስልጣን ሽኩቻና የመለያየት ጉዳይ የእጅ አዙር የግብጽ ጣልቃ ገብነት እንዳለ ሆኖ በታሪክ ምናልባት ወደኋላ ይህን ጉዳይ ለአንዴና ለመጨረሻ ላይ የመፍታት ጥረቱ እንዴት መታየት የሚችል ነው? ገጥሞት የነበረው ሳንካ ምንድን ነው ማለት ይቻላል? እንግዲህ ለአብዛኛው በታሪካቸው ሁለቱ ሀገሮች በተለይ ወታደራዊ ደርግ የኢትዮጵያ ወታደራዊ መንግስት ስልጣን ላይ በነበረበት ጊዜ በሁለቱ ሀገሮች መካከል የነበረው ግንኙነት በጣም መጥፎ ነበር። ከዚህ የተነሳ እንደዚህ አይነቶቹን ችግሮች በሰላማዊ እና በስርዓት ለመፍታትም የተደረገ ጥረት በጣም ትንሽ ነው እና አንዱ ሌላውን ለማጥቃት ለማዳከም ነበር ሲሰራ የነበረው ለብዙ ጊዜ። በንጉሠ ነገሥቱም ጊዜ ቢሆን ይሄው የነበረ ይመስለኛል። ኢትዮጵያ ላይ ከፍተኛ ተጽዕኖ በተለይ ግብጽ ኢትዮጵያ ላይ ተጽዕኖ ማድረግ የምትችለው በቀጥታ ስለማትዋሰን
በነ ግብጽ በኩል በነ ሶማሊያ በኩል ነበር ኢትዮጵያ ላይ ተጽዕኖ ስታረገ ነበረው እና የሁለቱ ግንኙነት ጥሩ አልነበረ ማለት ነው ኢቭን በንጉሰ ነገስቱም ጊዜ እና ይሄን ችግር ለመፍታት ብዙ ጥረት ተደርጓል ማለት አልችልም እኔ ግን ሊፈታ ይችል ነበር እና ባለፉት በተለይ ከዮያኔ መንግስት ስልጣን ላይ ከወጣ ወዲህ ደግሞ በሁለቱ መካከለ የነበረው ግንኙነት ጥሩ ስለነበረ ይሄን ጉዳይ አልተመለከቱትም ይሄንን የድንበር ጉዳይ ለመፍታትም አልፈለጉም እንዲያውም ትልቁ በውያኔ ጊዜ የነበረው ችግር ምንድነው ይሄ የድንበር ችግር በኢትዮጵያና በሱዳን መካከል ያለ ችግር ሳይሆን እንዲያውም በአንድ ክልልና በሱዳን መካከል ያለ ችግር ነው እንጂ እኛ ይሄን ብዙም እዚህ ላይ ብዙ ጥያቄ የለንም እስከሚባል ድረስ ነው ለሱዳኖቹ የተነገራቸውና ያው ባገሪ በሁለቱ ሀገሮች መካከል ያለ ችግር እንዳልሆነና ዝም ብሎ ከኢትዮጵያ አንድ ክልልና በሱዳን መካከል እንደነበረ እንደው እስከ ኢትዮጵያም እስክትመነዘር ድረስ እስከ በዛ ደረጃ እንደዛ ነበር እና ለዚህ ነው ሳይፈታ ይቀርው ማለት ነውና ለውስጣዊ ለሀገር ውስጥ ተጽዕኖም ስለፈለጉት ሊሆን ይችላል ወያኔዎቹም ይሄን ችግር ለመፍታት ያልፈለጉት በተወሰነ ደረጃ ሀገር ውስጥ የተወሰነ አካባቢ ላይ ተጽዕኖም ያ ተጽዕኖ እንዲኖር እንዲቀጥል ፈልገው መሰለኝ መልካም እንግዲህ እስቲ አሁን ወዳለው ወቅታዊ ሁኔታ ደግሞ እንምጣ ያው ሱዳን ባለፈው ጥቅምት ወር ማብቂያ ላይ ከዚህ ቀደም አሁን ስንነጋገርበት እንደቆየ ነው ለረጅም ጊዜ የኢትዮጵያ አርሶ አደሮች በአካባቢው ላይ ሰፍረው የነበረበትን ለም የእርሻ መሬት ግዛቴ ነው በሚል መልሳ ተቆጣጥራ ያው የድንበር ውዝግቡ ድጋሚ ያገረሸበት ሁኔታ አለ አሁን ከዛ እስከዚህ ስንቆጥር ትንሽ ጊዜው ዘለግላሉ ወራት እየሄደ ነው ያለው ግን አሁንም እልባት የተገኘለት ጉዳይ አይደለም ይሄ ጉዳይና የተለያዩ እንግዲህ ሁለቱም መንግስታት የተለያዩ መግለጫዎችን ያወጣሉ ሁኔታውን አስመልክተው በርግጥ ቀደም ብለው መግቢያዎች ላይ እንዳነሱትም በሁለቱም ሀገራት በራሳቸው ውስጣዊ ችግሮችም የተወጠሩ ናቸውና አሁን ያለበትን የዚህን የሁለቱን ሀገራት የድንበር ግጭት ጉዳይ ወይም ውዝግቡን ከተነሳበት ድጋሜ ካገረሸበት ጊዜ አንስቶ አሁን እስካለበት ጊዜ ድረስ በተለይም አሁን ባለበት መልኩ ምን አይነት ይዘት ላይ ነው ያለው ምን አይነት ሁኔታ ላይ ነው ያለው ብሎ መግለጽ ይቻላል ፖለቲካዊ አንድምታውስ በሁለቱም መልኩ በሁለቱም መንግስታት በኩል ያለው አካሄድ ለተፈጠረው ጉዳይ እየሰጡ ካሉት ግብረ መልስ አኳያ ፖለቲካዊ አንድምታው ምንድነው ማለት ይቻላል የችግሩ ሳሁን ያለው ወቅታዊ መልክ እንዴት መገለጽ ይችላል እንግዲህ በሁለቱም በኩል የሚታየው አንደኛ በውስጣዊ ችግር ስላለባቸው ሁለቱም እጅ ላለመስጠት ማለቴ አንዱ ለሌላው እጅ ላለመስጠት የተለያየ ሬቶሪክ ይጠቀማሉ በሚዲያም በመግለጫዎችም በምንም እና የማንኛውም መንግስት ስራ አገርን መጠበቅ ነው የአገርን ደህንነት ድንበሯን ሉዓላዊነቷን መጠበቅ ስለሆነ ይሄንን እያረጋገጥኩ ነው ብሎ ለህዝቦቻቸው መናገር አለባቸው እና በየፊናቸው ይሄንኑ ይያሉ ነው ሁለቱም ይመስለኛል በሌላ በኩል ግን ቅርብ ጊዜ የሁለቱ ሀገሮች የጋራ የሚኒስትሮች ኮሚሽን የቆየ ኮሚሽን ነው የድንበር ኮሚሽኑ ከንጉሰ ነገስቱም ጊዜ ጀምሮ የነበረ ነው በየጊዜው ይሰበሰባል ግን በመሬት ላይ እስካሁን ምንም ልባት አልሰጠም ለውዝግቡ ውዝግቡ መሬቱ መካለል አለበት ድንበሩ ይታወቃል የት አካባቢ እንደሆነ ግን ኤግዛክትሊ መስመሩ የት ላይ እንደሆነ ችካል ተተክሎ አልተተከለም ማለት ነው
እንጂ በስምምነቱ ውስጥ ስምምነቱ አሻሚ አይደለም። ከዚህ ላቲቲዩድ እስከዚህ ላቲቲዩድ የሚል ሁሉ በሰነድ ደረጃ አለ። ግን በመሬት ላይ ግን የት ነው ያ ሰነድ ላይ ያለውና መሬት ላይ ያለው የት ጋር ነው መሆን ያለበት የሚለው ማለቅ ያለበት ነገር ይመስለኛልና በተለይ ውስጣዊ ችግሮቻቸው እየረገቡ መፍትሄም ያገኙ ሲሄዱ እየተፈታ እየቀነሰ ይሄዳል። ይሄ ታጎሆሩ ይሄ በሁለቱ ማከለ ያለው መልስ መሰጣጠት እናምን መገለጫዎች ማውጣት ይሄ ሁሉ እየቀነሰ ይሄዳል ብዬ ነው የምገምተው። እንዳልኩሽ ቅድም በተለይ በበሺር መንግስት ጊዜ እነዚህ አሁን ወታደሮቹም ስልጣን ላይ ያሉት ያው ከበሺር ጋር የነበሩ ናቸው አብዛኛዎቹ መኮንኖቹ። በተለይ ከወያኔ ጋር ጥብቅ የሆነ ግንኙነት ነበራቸው። በአንድ በኩል ከዚህ አሁን ሰሜኑ ሀገራችን ክፍል ላይ ውስጥ እየተካሄደ ካለው ግጭትም ግንኙነት የለውም ማለት አይቻልም፣ ሊኖረው ይችላል። ከውጭ ከፍተኛ የወያኔ ባለስልጣናት የነበሩ ውጭም አሉ። ከውጭም አንዳንድ በሱዳን ላይም ስራ እየሰሩ ነው። ስደተኛም ሱዳን ገብቷል። የተወሰነ 60 ሺህ ምናምን የሚሆን የኢትዮጵያ ስደተኞች ከትግራይ ሱዳን ገብቷል። እነዛም ውስጥ የወያኔ አባላት ባለስልጣናትም ሊኖሩ ይችላሉ። እነዚህ ሁሉ ነገሮች እንዲባባስ የሚፈልጉ ኃይሎች ናቸው። እና ይሄ ነው ነገሮችን የወጠረ ያለው ማለቴ ነው። በሱዳንም በኩል ደግሞ እንዳልኩት በሁለቱ በሲቪሉ እና በወታደራዊ ክንፍ መካከል ያለው ውድድር የቱ ነው የበለጠ የሀገር አለኝታ ሀገርን የሚጠብቀው ድንበሯን እየተከራከረ ያለው ለማለት ሲቪሎቹ እጅ ሊሰጡ ይችላሉ ብሎም ለማስመሰል የሚደረግ እንትንም አለ። እና ይሄም እየረገበ ሲሄድ ከተቻለ በቀጠሮ መሰረት ስልጣኑ ወደ ሲቪሉ እየተሸጋገረ ከሄደ ይሄ ነገር እየቀዘቀዘ ሊሄድ ይችላል የሚል ግምት ነው ያለኝ። ሌላው እንግዲህ ምናልባት ቀደም ሲልም ያነሱት ነበር እና ከዚህ በሰነድ ደረጃ ካለው ስምምነት ለረጅም ጊዜ ሁለቱ ሀገራት ጉዳዩን አስመልክተው በነበራቸው ምክክር የደረሷቸው አንዳንድ በስምምነት ደረጃ ብቻ ያሉ ግን ድንበሩን መሬት ላይ ወርዶ የለየለት አይነት ዲማርኬሽን የማኖሩ ጉዳይ የቀረውም ቢሆን ግን ስምምነቶች መኖራቸው የሚነሳ ጉዳይ አለና ያ ነገር ብቻውን ምናልባት መሬት ላይ ወርዶ የለየለትን መስመር ማስመሩ የሚጠበቅና አስፈላጊ ቢሆንም ግን ነገሩን በዚህ ደረጃ እንዳይጧጧፍ የማርገብ አቅም አይኖራቸውም ወይ መሰል በሰነድ ላይ ያሉ ስምምነቶች፣ ወይስ እንደ አክተሮቹ የሚይዙት አቋም ጊዜያዊ የአቋም መለዋወጦች ስለሚረብሹት ነው የሚሆነው? ወይስ እነኛ ስምምነቶች ለምን አቅም አጡ ቢያንስ በዚህ ሰዓት ወደሚለው ምናልባት መያያዝ የሚችል ነገር ካለው። ስፖይለሮች አሉ ከኢትዮጵያም ሳይድ ቢሆን ይህን ነገር እንዲባባስ የሚያደርጉ ኃይሎች የሉም ማለት አንችልም። በአንድ በኩል ወያኔን የሚመለከት፣ በሌላ በኩል ደግሞ ከዚህ ከጠረፉ አካባቢ የሚጠቀሙ በጥቅም የተሳሰሩ ኃይሎች ሊኖሩ ይችላሉ። እነሱም ይህን ነገር በማቀጣጠል በኩል ራሳቸው ሚና አላቸው ማለት ነው። በመሰረቱ ግን ይሄ እንግዲህ ኢትዮጵያ ውስጥም ካለው ፖለቲካ ቅድም እንዳልኩት የተወሰነ ክልል ችግር አይደለም። ይሄ በኢትዮጵያና በሌላ ሀገር መካከል
ያለ የድንበር እንትን ነው እና የኢትዮጵያ መንግስት ያንን ድንበር ዲፌንድ ካላረገ በውስጥ ኃይሎችም የሚከሰስበት ሁኔታ ሊኖር ስለሚችል የግድ ያንን ፖስቸር መውሰድ አለበት በመንግስት በኩልም እና ይሄ እኔ በኔ ይታ ይሄ እየረገበ ነው የሚሄደው። ምክንያቱም ሁለቱም ሀገሮች ይሄን ነገር በማባባስ በመለጠጥ ምንም የሚጠቀሙት የላቸውም። ጦርነት ውስጥ ቢገቡ አሁን ሁለቱም ሀገሮች አንደኛ ሱዳን ውስጥም አላለቀም ጦርነት ገና በጦር የመንግስት የሚፋለሙ ኃይሎች አሉ። የተወሰነ ስምምነት አድርገዋል ቅርብ ጊዜ ከተወሰኑት ጋር፣ ግን ስምምነቱ ውስጥ ያልገቡ ኃይሎች አሉ እና ገና አልጨረሰችም ሆምወርኳን ማለት ነው ሱዳን። ኢትዮጵያም ውስጥ እንደዚሁ ነው እና አፈንግጠው የማዕከላዊ መንግስት ስልጣን አንቀበልም እስከ ማለት የደረሱ ቡድኖች ስለነበሩ በነዛ ላይ የህግ ማስከበር እርምጃ ለመውሰድ ተገደዋል። እና ይሄ እንግዲህ እየቀነሰ እየረገበ ሲሄድ በሱዳንና በኢትዮጵያ መካከል ያለውም አሁን የተጧጣፈ የቃላት ጦርነት እየረገበ ይሄዳል፣ እየቀነሰ ይሄዳል። ከዛ በኋላ ቁጭ ብለው ሁለቱ ሀገሮች ስምምነታችን ምንድን ነው፣ በዚህ ስምምነት መሰረት እንዴት አድርገን ነው ይህንን ድንበራችንን አካለን በሰላም ልንኖር የሚችለው ብለው ሊወያዩበት ይችላሉ። እስካሁን ድረስ ችግር አልፈጠረም። ሜቢ በተወሰኑ ጊዜያት ውስጥ ግጭቶች ነበሩ ይመስለኛል፣ ግን ለብዙ ዓመታት በንጉሠ ነገሥቱም ጊዜ በደርግም ጊዜ ይሄ የድንበር ጉዳይ ነው። በድንበሩ ምክንያት የተጋጩበት የመሳሪያ ተኩስ የተለዋወጡበት ጊዜ በጣም ትንሽ ነው እና ይሄ ለሱዳንም አይጠቅምም ለኢትዮጵያም አይጠቅምም። ግን በተለይ በሱዳን በኩል ግፊት የሚያደርጉ ሶስተኛ ኃይሎች ሊኖሩ ስለሚችሉ ከዛ የሚጠቀሙ ግን ሱዳኖች እንደማይጠቀሙ ያውቃሉ። ስለዚህም ይህ ችግር ሊፈታ የሚችለው በውይይት ብቻ ነው፣ በውይይት እና ድንበሩን በማካለል። አብዛኛው የአፍሪካ ድንበር አልተካለለም፣ ግን ህዝቦች አብረው ይኖራሉ እና ሌሎች ሀገሮች ደግሞ ድንበር ጠፍተዋል። አሁን በአውሮፓ ውስጥ ድንበርም ጠፍተዋል። ኢማጂነሪ ነው ማለት ነው በብዙ ቦታ እና በተለይ በድንበሮች አካባቢ የጋራ ፕሮጀክቶች ሰርተው ህዝቡን የበለጠ የሚያስተሳስሩ እና የሚጠቅሙ ፕሮጀክቶችን መስራት ነው። ድንበሩ የት የት እንደሆነ ከታወቀ የሁሉ ችግር አይኖርም ማለት ነው። መልካም። ወደ አሁን ካሉት ወቅታዊ ጉዳዮች ጋር በተያያዘ ወደምናነሳቸው ነጥቦች ልመለስ እና በያዝነው ወር አጋማሽ ላይ እንግዲህ ሱዳን የአውሮፓ ህብረት ልዑክን በጉዳዩ ዙሪያ ተቀብላ ባነጋገረችበት ዙሪያ በተለይም በጠቅላይ ሚኒስትር አብደላ ሀምዶክ በኩል ሱዳን በፍጹም ከኢትዮጵያ ጋር በዚህ የድንበር ውዝግብ ምክንያት ወደ ጦርነት መግባት እንደማትፈልግ ያስረዱበት ሁኔታ ነበር ለልዑኩ። በአንጻሩ ደግሞ ከዚህ ቀደም የሱዳን ብሔራዊ የዜና አገልግሎት ሱና እንደዘገበው ከሆነ አንድ ከፍተኛ ወታደራዊ አመራርን ጠቅሶ ማለት ነው፣ ሱዳን አስቀድማ የያዘቻቸውን እነዚህን አወዛጋቢ የሆኑ ቦታዎች እንደማትለቅ ያሳወቁበት እንደዚሁ ጉዳይ ነበረ። በሌላ በኩል ደግሞ ይሄ ጉዳይ ምናልባት ቀጥተኛ ትስስር ይኖረዋል ተብሎ ከሚታሰበው ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሙሌቱን አሁን የሚደረገው ሙሌት ጋር በተገናኘ ምናልባት ሱዳን ላይ በርካታ አርሶ አደሮችን ችግር ላይ የሚጥል ሁኔታ ሊከሰት ይችላል የሚል ጉዳይ እንደ እንትን ይነሳል እና አስቀድመን ካነሳ ነው ለዚህ ችግር መነሻ በዋነኝነት የዚህ የወታደራዊና የሲቪል ክንፉ የመለያየት ከመለያየት ጉዳይ ባሻገር እንደዚህ አይነት መሰል በሲቪል መንግስቱ ውስጥም ሆነ በወታደሩ ወጥ ማይሆኑ አይነት አቋሞች መሰል የመጣረስ አይነት ሁኔታዎች ስቲል ፖለቲካዊ አንድምታቸው ላይ ትንሽ ግራ መጋባት የሚፈጥሩ ይመስላሉ። ምናልባት ለዓለም አቀፍ ማህበረሰቡ ሱዳን ዲፕሎማቲካሊ
ጥሩ ሆና መሄድም እንደምትፈልግ ይሄን ነገር ጥሩ ሆና መያዝ እንደምትፈልግ ያሳወቀች ባንጻሩ ደግሞ መሰል አይነት ትንኮሳዎች ይኖራሉና የዚህ አቋም መዋዠቁ ጋር በተያያዘ ምንድነው ማለት ምን ይችላል በነገራችን ላይ ይሄ በ ሶስቱ ሀገራት በህዳሴ ግድብ ድርድር ላይ በሚያደርጉት የድርድር ሂደት ላይ ሱዳን በመሰል ያቋም መዋዠቁ ውስጥ ተነሳለችና ምን ማለት ይችላል እዚህ ላይ እንግዲህ ያው ለተለያየ ኦዲየንስ ነው የሚናገሩት ጠቅላይ ሚኒስትር አብደላ ሀምዶክ ለአውሮፓ ማህበር ልኡካን ሲናገሩ ለዓለም አቀፉ ማህበረሰብ የዓለም አቀፉ ማህበረሰብ ግጭት እንዲኖር አይፈልግም ምክንያቱም ብዙ ስብስብ የሆኑ ችግሮችን ሊያስከትል ይችላል ያሉትንም ችግሮች የበለጠ ሊያወሳስብ ስለሚችል ስለዚህ አይ እኛ ጦርነት ውስጥ አንገባም ያው በተቻለ መጠን በድርድር ነው የምንፈታው የሚል ነው ይሄ የአብዛኛው የሲቪሉም ክንፍ አቋም ይመስለኛል ነው በሌላ በኩል ደግሞ በወታደራዊ አመራሩ በኩል የተነገረው ያው እንግዲህ መሬቱንም አልፎ ያዘው ወታደሩ ክፍል ነው ግን ላለማፈግፈግ ነው ከዛ አለ ስምምነት ሊያፈግፍጉ አይችሉም ዝም ብሎ አይለቁም መጀመሪያውኑ አይዙም ነበር ማለት ነው ለመልቀቅ ካሰቡ እና ይሄ ያው በስምምነት የሚሆን ነው ማለት ነው እና በወታደሩም ክንፍ በኩል ያንን ነው የዳሴ ግድቡን በሚመለከት ስለዚህ ምናልባት እዚህ ጋር ሲቪል መንግስቱና ወታደሩ መንግስት ጋር ካለው የዚህ አቋም ልዩነት ነው እንጂ ሱዳን ወጥ እንደ አንድ ሉዓላዊ ሀገር እዚህ ጉዳይ ላይ የምታንጸባርቀው በሁለቱ የጋራ መግባባት የሚደረጉ የሚወሰዱ አቋሞች የሉ ማለት ይቻላል ግን ሙሉ በሙሉ ሊኖር ይችላል በተለይ ሲቪሊያኖቹም ቢሆን አሁን ወታደሩ ያንን የጠንካራ አቋም በኢትዮጵያ ላይ ሲወስድ ሲቪሎቹ ደካሞች ናቸው ለማለት ሊሆን ይችላል ይሄ ስለሆነ ሲቪሎቹም የበለጠ በሊጀረንትም ሊሆኑ ይችላሉ በተለይ የውስጥ የስልጣን ውድድር በመኖሩ የበለጠ በሊጀረንት ሊሆኑ የሚችሉበት ሁኔታ ሊመጣ ይችላል እና ይሄ በተቻለ መጠን እንግዲህ ከሱዳን መንግስት የሱዳንም መንግስት ሁኔታ በደንብ ማጤን ያስፈልጋል በኢትዮጵያ መንግስት በኩል በኢትዮጵያ ዲፕሎማቶች በኩል ቀረብ ብሎ መነጋገር ከተለያዩ ኃይሎች ጋር ከመንግስት ውጪም ያሉ ኃይሎች አሉ ሱዳን እንደሌላው ከኛ ሀገር የሚለይበት አንዱ ምንድነው መንግስት ውጪም ሆኖ መንግስትንም ያማክሩ ተጽዕኖ ሊያርጉ የሚችሉ ሰው ድሮ ልዩ ልዩ ልምድ ያላቸው ምሁራን ሽማግሌዎች አሉ እና እንደዚህ አይነቶቹን ሰዎች ቀርቦ ማነጋገር የነሱንም እንትን ማወቅ እና ጊዜ ወስዶ መስራት ያስፈልጋል በኢትዮጵያ ዲፕሎማሲ ትንሽ የቤት ስራውን መስራት አለበት ለማለት ነው እዚህ ላይ የቤት ስራው መስራት አለበት አካባቢውን የሚያውቁ ቋንቋውን የሚያውቁ ህዝቡን የሚያውቁ እንደዚህ አይነት ሰዎችን አሰማርቶ ስራ መስራት ጠይቃል ይሄን ካረጉ እኔ የሱዳን ህዝብ በአጠቃላይ ለኢትዮጵያ ሆስታይል ነው የሚል ግምት የለኝም ሆስታይል አይደሉም ዝምድና ይፈልጋሉ በኢኮኖሚና በንግድ በልዩ ልዩ መንገድ ልንተሳሰር ይፈልጋሉ እና በዚያ ነው እንዲያውም አሁን የዳሴ ግድብ የመጀመሪያ ተጠቃሚ የሚሆነው ሱዳን ነው አሁን ባለፈው ጊዜ ለምሳሌ ግድቡ ባይሞላ ኖሮ የበለጠ ትጎዳ ነበር ሱዳን ምክንያቱም እንደምናስተውሰው እየተሞላም የነበረው ጎርፍ የሰው ህይወት አጥፍቷል ሰዎችንና ከቦታቸው እንዲፈናቀሉ አርጓል ብዙ ንብረትም አውድመዋል እና ያ የተሞላው ውሃ ደግሞ ወደ ሱዳን ቢፈስ ኖሮ ይባሰ ይሆናል ማለት ነው እና እንዲያውም ሱዳን ከግብጽ ጋር ላላት ግንኙነት ነው እንጂ ይሄ ግድብ የበለጠ ለሱዳን እንደሚጠቅም
ሱዳኖቹ በደንብ ነው የሚያውቁት። እንግዲህ የሲቪል መንግስቱና በተለይም ይሄ ተደጋግሞ ይነሳል፣ የሲቪል መንግስቱና ወታደራዊ ኮንፉ መሃል ያለ አቋም ልዩነት ምናምን ተብሎ የሚነሳ ነገር አለና ለችግሩ መፈጠር እንደ አንድ እንትን ተደርጎ የሚነሳው ማለት ነው፣ ምክንያት ተደርጎ የሚነሳው መንግስት የኛ መንግስት ማለት ነው የኢትዮጵያ መንግስት ታዲያ ይሄንን ጉዳይ አድሬስ ያደርገው ወይም ደግሞ ይሄን ጉዳይ በተመለከተ የሚወስዳቸው እርምጃዎችን አቋሞችን በተመለከተ ምናልባት ማንሳት የፈለኩት እዚህ ጋር እስካሁን በነበረው ሁኔታም በሚገባው መልኩ ሪአክት አድርጓል ወይ? እነኚህን አሁን የጠቀስናቸውን እርስዎ የጠቀሱትንም ሲቪሉን መንግስት ጋር በተመሳሳይ መሰል አይነት አካሄዶች ሊኖሩ ይችላሉ፣ ከወታደራዊ ክንፉ እንቅስቃሴ ሼር የሚያደርጉት በአቋም ደረጃ ሊኖር እንደማይችል እርግጠኛ መሆን ካልተቻለ እሱን እስኮንሲደር ያደረገ እርምጃዎች ተወስደዋል ወይ ማለት ይቻላል? እስካሁን እንግዲህ በአንድ በኩል በኢትዮጵያ መንግስት በኩል የነበረው የመጀመሪያ ሪአክሽን እኔ ነገሩን ለማባባስ ለማርገብ ማለሳለሱ እኔ ትክክል ይመስለኛል። የወሰዱት እርምጃ ለጊዜውም ቢሆን ትክክል ነው፣ ግን የኢትዮጵያን ጥቅም አሳልፎ እንደሰጠ ደግሞ ተደርጎ መቆጠር የለበትም። አይሰጥምም፣ ሊሰጥምም አይችልም። ይሄ ኃላፊነቱ ነው፣ የኢትዮጵያን ጥቅም ማስጠበቅ ማስከበር። እንደዚያም ሆኖ ደግሞ ይህንንም ሊያስከብር የሚችለው በጉልበት ብቻ አይደለም፣ በፖለቲካም ከሱዳን በተለይ እንደ ሱዳን አይነቱ ሰፊ ጉርብትና ካለን ሀገር ጋር ግንኙነቱን የበለጠ በማዳበር የረጅም ጊዜ ጥቅምን በማየት አንዳንድ ነገሮችንም በማርገብ መሆን ይገባዋል። የወሰደው እርምጃም ይሄን ይመስለኛል። እና መጨረሻም ላይ የጋራ የድንበር ኮሚሽን ስብሰባ ሱዳን ላይ ነው ሄደው ስብሰባ ያደርጉት። ውጤቱን በደንብ አላቅም፣ ግን ያው ከዚህ ፎርማሊቲ ነው። ከዚህ በፊት የነበረውም ተመሳሳይ ስብሰባ እንደዚሁ ነው እና ከዚህ ፎርማሊቲ ባለፈ በእርግጥ ይሄ ችግር እልባት እንዲያገኝ ዘላቂ መፍትሄ እንዲያገኝ መስራት ይኖርበታል ማለት ነው። በሌላ በኩል ደግሞ ይሄ አሁኑን ችግር ትሪገር ያደረገው ምንድን ነው ያነሳሳው ብሎ ያንንም መመርመር ያስፈልጋል። ያም መርምሮ ያንን ሲምተሙንንም አታክ ማድረግ ያንንም ማየትና እንዴት ነው ይህንን ልናለዝብ ልናቀዘቅዝ የምንችለው ብሎ መስራት ይጠይቃል ማለት ነው። በሁለተኛ ሱዳን ውስጥ ስልጣን ላይ ያለ መንግስት አለ። የበላይነቱን የያዘው ለጊዜ ወታደራዊ ክንፍ ነው። የግድ ከሱ ጋር መስራት አለበት የኢትዮጵያ መንግስት። ሱዳን ውስጥ ያለውን የኃይል ሚዛን በሌላ በልዩ ልዩ መንገድ ተጽዕኖ ማድረግ ትችላለች ኢትዮጵያም እንደ ማንኛውም ጎረቤት ሀገር፣ ግን መለወጥ አትችልም። ያንን የኃይል ሚዛን ሊለውጠው የሚችለው የሱዳን ህዝብ ነው። ያው ሁለቱ ኃይሎች በመሀላቸው ባላቸው ስምምነት መሰረት ነው እና አንዱን ቀርባ ሌላውን ልታገል አትችልም ማለት ነው። የኢትዮጵያ መንግስት አንዱን አቅርቦ ሌላውን ማግለል አይችልም፣ ግን እዛ ውስጥ ባለው እንትን ሊጫወት ይችላል። ወታደራዊ ክንፍ ራሱ ሁለት ነው፣ ሁለት ቦታ ነው ያለው፣ አንድ አይነት አይደለም። ይሄ በዚህም ባላንስ ማድረግ ይቻላል ማለት ነው። እና እንግዲህ ሲቪሎቹ እንዴት አይነት ፖለቲካ እየሰሩ እንደሆነ አናቅም። ሲቪሎቹ ራሳቸው ብዙ ኃይል ያለበት ነው። የፖለቲካ ፓርቲዎች አሉ፣ ሲቪክ ማህበራት አሉ፣ ከመቶ በላይ ድርጅቶች የተሰባሰቡበት እንትን ስለሆነ በቀላሉም ደግሞ የሚስማሙ አይነት አይደሉም እና ይህ ሁሉ ችግሩን የበለጠ ያወሳስበዋል ማለት ነው። መልካም እንግዲህ አሁን ወደ ምናልባት ወደ መፍትሄው ማሰሪያው ሊሆን የሚችለው ድርድር፣ ውይይት የሚለው ነገር ነው። ለዚህ የመፍትሄ ሀሳብ ደግሞ ኢትዮጵያ መንግስት ቀድሞ ያስቀመጠው
አንድ ቀድማ ሁኔታ አለ። የሱዳን መንግስት ወይም ደግሞ ሱዳን ቀድማ የያዘቻቸውን አካባቢዎች ካለቀቀሽ በስተቀር በእኛ በኩል ለድርድር ለመቀመጥ እንደሚቸገርና ያንን እንደማያደርግ በኢፌድሪ ውጭ ጉዳይ ሚኒስቴር በኩል የወጣ መረጃ እንዳለ እናስታውሳለን። በአንጻሩ ደግሞ ቅድምም ለማንሳት እንደሞከርኩት የሱዳን ወታደራዊ አመራሮች የተያዙትን አካባቢዎች የመልቀቅ ፍላጎት እንደሌለ የገለጹበት ሁኔታ አለ። በዚህ መሃል ደግሞ አካባቢው ላይ ያሉት በርካታ ወታደሮች አሁንም በከፍተኛ ስጋት ውስጥ እንደሆነ የኑሯቸውን እየገፉ ያሉት ዓለም አቀፉ የዜና ተቋም ቢቢሲ አካባቢው ላይ ያሉ ነዋሪዎችን አነጋግሮ የሰራውን ዘገባ ዋቢ አድርገን ማንሳት እንችላለን እዚህ ጋር እና ይሄ ጉዳይ አካባቢው ላይ ያሉትን የጉዳዩን ዋና ባለቤቶች ተጎጂ ከማድረግ አንጻር በዚህ እና በዚህ ደግሞ ቅድመ ሁኔታዎች የተቀመጡለት ከሆነ ቅድመ መፍትሄውን ወደ አንድ አምጥቶ ነገሮችን ወደ ነበሩበት ለመመለስ አስቸጋሪነቱ ምን ያህል ይታዩታል? እድሉስ ምን ያህል ይታዩታል? በዚህ ዙሪያ አንድ ምን የታወቀ ነገር ምንድን ነው? ሱዳን ከኢትዮጵያ ክሌም የምታረገው መሬት የለም እስካሁን። ያው ድንበሩ አለመካለሉ ነው እንጂ ይሄ መሬት የኔ ነው ይሄ መሬት የኔ ነው የሚባል ከሁለቱም ሳይድ ኢትዮጵያም ከሱዳን የምትፈልገው መሬት ያለ አይመስለኝም። ሱዳንም እንደዚሁ ነው ብዬ ነው የምገምተው። ግን በተደረገው ወታደራዊ ግጭት ግን አንዱ የሌላውን እንግዲህ ድንበር አልተካለለም ብለናል፣ ይሄ ካልሆነ አንደራደርም የሚል አዎ፣ ማንኛውም ሀገር የሚያደርገው አቋም ነው። ግን ይሄም ቢሆን እኔ በድርድር ማስለቀቅ ይቻላል ከተስማሙ ሁለቱ ሀገሮች፣ ሱዳንም ክሌም ከሌለው ሊለቁ ይችላሉ። ዘላቂ የሆነ መፍትሄ ከፈለጉ ሁለቱም ሀገሮች የሚያስማማ ያም አንተም ወደዚህ ልቀቅ እኔም ወደዚህ፣ ወይም እንዲያውም ሁለቱም ሀገሮች ወታደር የማይሰፍርበት በፈር ዞን ላይም ሊስማሙ ይችላሉ። ሁለቱ ካልተስማሙ ሌላ አካል ሶስተኛ አካልም አምጥተው የሱዳን ወታደርም የተወሰነ ኪሎ ሜትር፣ የኢትዮጵያ ወታደርም የተወሰነ ኪሎ ሜትር ለቀው ድንበሩ እስኪካለል ድረስ ያ ከወታደራዊ እንቅስቃሴ ውጪ እንዲሆን ሊስማሙ ይችላሉ ማለት ነው። ዶክተር፣ በሱዳን በኩል ይሄ ነገር ወደዛ አላደገም ብለው ያምናሉ? ምክንያቱም የያዝናቸውን የተቆጣጠርናቸውን አካባቢዎች አንለቅም የሚለው አቋም በመሬት ላይ ያለውን በእርግጥ ዲቴይሉን ብዙ አላውቅም። አዎ፣ ግን ሱዳን አልፋ ኢትዮጵያን መሬት ወስዳለች የሚል አለ። አዎ፣ ሱዳን የምትለው የቀድሞ መሬቴ ነው። የኢትዮጵያ መንግስትም በነገሮች ላይ ለዚህ ማረጋገጫ ሰጥቷል እኮ አልፋ ያልተገባትን ከስምምነት ውጭ የሆኑ አካባቢዎችን ተቆጣጥራለች፣ ወረራ ነው የተፈጸመው የሚል አይነት መግለጫ አለ። ግን ይሄ ከሆነ እንግዲህ ይሄ በሁለት መንገድ ነው። አንድ በጦርነት ነው የምታስለቅቂው፣ ሁለተኛ ደግሞ በንግግር ነው። የሚመረጠው በንግግር ማስለቀቅ ነው ሱዳንን። እምቢ ካለ ወይ ሶስተኛ አካል መጠየቅ ነው እንዲረዳ፣ እንጂ ጦርነት ውስጥ ገብቶ አስለቅቃለሁ ካለ ይሄ ኢትዮጵያንም አይጠቅምም ሱዳንንም አይጠቅምም ብዬ ነው የምገምተው። እኔ ወደ ጦርነት መግባቱ አይጠቅምም ነው የኔ አቋም ለሁለቱም። እና ጊዜ ወስዶ እንግዲህ በአሁኑ ሰዓት ሌሎች ሀገሮች እንዳዩት ኢትዮጵያ በአሁኑ ሰዓት ደካማ ናት እና ተጽዕኖ ማድረግ እንችላለን ከሚል ነው ይሄም ሱዳን ይሄን ያደረገው። እና ኢትዮጵያ ሱዳን ላይ ተጽዕኖ ማድረግ የምትችልበትን ሁኔታ መፍጠር ይፈልጋል፣ በሌላ በኩል ማለት ነው። ከዛም ቦርደር ከዛ ከድንበሩም ውጭ ሌላ ነገር ሊሆን ይችላል። እና በምን መንገድ ነው ተጽዕኖ ላረግ የምችለው? በዚህ ላይ እንድንስማማ የት ጋ ነው ተጽዕኖ ማድረግ የሚችለው ብለው ዘዴ መፈለግ ይኖርባቸዋል ማለት ነው ኢትዮጵያም። እና ይሄ በማንኛውም አገሮች መካከል ያለ ነው ሁልጊዜ። አንዱ ደካማ ሲመስለው ሌላው
አድቫንቴጅ ይወስዳል ማለት ነው። እና ዱሮ ሲመኝ የነበረው ነው አሁን እንግዲህ ምኞቴን ላሟላ ይችላለሁ ብሎ እርምጃ ይወስዳል። እና በተለይ ኢትዮጵያ ሀገር ውስጥ ባለው ሁኔታ በተያዘጅበት ጊዜ ውስጥ ነው ይሄን ያረጉት። ሱዳኖችም ሳውቁ ቀርተው አይደለም። ኢትዮጵያ ጦር ሊወጋኝ አይችልም። ያውም በተለይ ከፍተኛ የሆነው የሀገሪቱ ጦር በተለይ ሰሜን እዝ የነበረው ጦር ዲዛብልድ በሆነበት ሁኔታ ውስጥ ኢትዮጵያ ልትከላከልም አትችልም ከሚል ሊሆን ይችላል ሱዳን ይህንን እርምጃ የወሰደው። እና ኢትዮጵያ አንደኛ ድንበራው መከላከል እንደምትችል ማሳየት ያስፈልጋል። በሌላ በኩል ደግሞ እንዴት አድርገን ነው ሌላ ተጽዕኖ በሱዳን ላይ ልንፈጥር የምንችለው? በሰላም መፍትሄ ለመፈለግ ድርድር ውስጥ እስካልገባ ድረስ በሌላ ተጽዕኖ ድርድር ውስጥ እንዲገባ ማድረግ ይቻላል ማለት ነው። መጨረሻ ላይ ግን ጉዳዩ አሁን ካለበት ቁመና አኳያ ሊጠበቁ የሚችሉ ሴናሪዎች ምንድናቸው የሚለውን እናንሳ። እንግዲህ በመፍትሄ ሁለቱ ናቸው አማራጭ ሊሆኑ የሚችሉት የሚለውን አስቀምጠዋል። ከዛ አልፎ ግን አሁን እንግዲህ ሁለቱም መንግስታት እየሄዱበት ጉዳዩን አስመልክተው እየሄዱበት ያለው የራሳቸው መንገድ አለና ይሄን ጉዳይ እልባት በመስጠትም ሆነ በአጠቃላይ ጉዳዩን አስመልክቶ ነክተ ነጎዳ ሊኖረው የሚችለው ቀጣይ ሴናሪዮ ምን ሊሆን ይችላል? ያ ሴናሪዮ ደግሞ ወረስት ሴናሪዮ ሆኖ ከመጣ በተለይም ለኢትዮጵያ ሊኖረው የሚገባው ዝግጁነት በዛ መልኩ ዲፕሎማሲውም ሊሆን ይችላል ድንበሯንም እና ሉዓላዊነቷን ከማስከበር አንጻር ምን ሊሆን ይችላል? ምን መምሰል አለበት? እኔ ከሁሉም መጥፎ የሚሆነው ሴናሪዮ ሁለቱ ሀገሮች ጦርነት ውስጥ ከገቡ ነው። ይሄ ጦርነት በትንሽ ነገርም ሊቀሰቀስ ይችላል። አካባቢ ሚሊሻዎችም ሊቀሰቅሱት ይችላሉ። በተለይ በኢትዮጵያ ሳይድ ድንበር እናስከብር የሚል ብሔረተኝነት ትንሽ ኢትዮጵያ ውስጥ እየተንሰራራ ያለበት ሁኔታ ስለሆነ ኢትዮጵያዊ ብሔረተኝነት ብቻም ሳይሆን አካባቢ ይሄ አደገኛ ሁኔታ ሊያስከትል ይችላል። ትንኮሳ ሊኖር ይችላል። የኢትዮጵያን መንግስት ሳይፈልግ የሱዳን መንግስትም ሳይፈልግ የሚተነኩሱ ኃይሎች ሊኖሩ ይችላሉ ከሁለቱም ሳይድ። እና በተቻለ መጠን ከእንደዚህ ሁኔታ መጠንቀቅ ነው። እኔ እነዚህ ይሄ እንደዚህ አይነት ትንኮሳ ኑሮ ሁለቱ ጦርነት ውስጥ ከገቡ አስከፊ የሆነ ችግር ነው የሚመጣው። እና ይሄ እንዳይሆን በተቻላቸው መጠን መስራት ያስፈልጋቸዋል። ዲፕሎማቲክ ግንኙነቱ፣ ንግግሩ መቀጠል አለበት ብዬ ነው ገምተው። ሁለተኛ ሁለቱም ወገኖች የአካባቢ ሚሊሻዎችን እና የመሳሰሉትን ኮንትሮል ማድረግ ያለባቸው ይመስለኛል። ከማዕከላዊ መንግስት ውጭ ሊንቀሳቀሱ የሚችሉ ትንኮሳ ሊያደርጉ የሚችሉ ቡድኖች ላይ ከፍተኛ የሆነ ቁጥጥር ማድረግ ይኖርባቸዋል በሁለቱም ሳይድ። ይሄ እነዚህ ሰዎች እድል አግኝተው ከተነኮሱ እና ጦርነት ውስጥ ከገባን ብዙ ጥፋት ነው የሚያስከትለው ማለት ነው። ለሁለታችንም የሚጠቅም አይሆንም ይሄ። ስለዚህ ለዘላቂው እንትን ይሄንን አርግቦ ተቆጣጥሮ ቶሎ ንግግር ውስጥ ገብቶ ትራዲሽናሊ ሱዳን የማይቆጣጠራቸው መሬት ካለ አሁን በጉልበት የወሰደው ካለ በጉልበት ልትወስድ አትችልም። ተመለስና ተነጋግረን ሲካለል ሱዳን ውስጥ የሚሆን ከሆነ ይወስደዋል፣ የማይቀር ነው። ሲከለል መሬቱ ሲከለል ደግሞ ወደ ኢትዮጵያ የሚቀር ከሆነ ወደ ኢትዮጵያ ነው የሚሆነው። እና ትልቅ መሬትም አይሆንም እኮ በጣም ብዙ አይደለም። ይሄ ሁሉ የሰው ህይወት ንብረት ሊጠፋበት የሚገባ ትልቅ መሬት አይደለም ማለት ነው። እና ሁለቱም ሀገሮች ትልቆች ሀገሮች ናቸው። ኢትዮጵያም ሰፊ መሬት አላት። ሱዳን እንዲያውም የበለጠ ሰፊ መሬት አላት። የህዝቧ ብዛት የኢትዮጵያ ግማሽ ቢሆን ነው። ግን የመሬቱ እንትን ደግሞ ከኢትዮጵያ በላይ ነው።
የሱዳንና ሰፊ መሬት አላት። ይሄን ሁሉ እንትን ውስጥ የሚያስገባት አይደለም። እንደው ብሔረተኝነቱን መንግስታት ብዙ አንዳንድ ጊዜ ይፈልጉታል። ይህንን የህዝቡን ብሔረተኝነት ለማነሳሳት፣ ህዝቡን ዩናይት ለማድረግ በመንግስቱ ጀርባ ይፈልጉታል። ለዚህ ካልሆነ በስተቀር የሚያጣላ አይሆንም ብዬ ነው። ዶክተር ዲማነጎ ወደ ፕራይም ወቅታዊ መጥተው ባነሳናቸው ጥያቄዎች ላይ ማብራሪያዎትና ምልከታዎትም ስላካፈሉን እጅግ አድርገን እናመሰግናለን። እኔም አመሰግናለሁ። ተመልካቾች ስትከታተሉ የቆያችሁት ፕራይም ወቅታዊ ለዛሬ አሁንም ድረስ እልባት ባላገኘው የኢትዮ ሱዳን የቦርደር ውዝግብ ዙሪያ ያዘጋጀንላችሁን ውይይት ነበር ከዶክተር ዲማነጎ ጋር። ስለተከታተላችሁን እጅግ አድርገን ነው የምናመሰግናችሁ። በሌላ ርዕሰ ጉዳይ እንዲሁ እንመለሳለን። መልካም ጊዜ።